ኢትዮጵያና ግብጽ ከስምምነት ላይ ይደርሳሉ ተብሎ እየተጠበቀ ነው። ኢትዮጵያ፣ ግብጽና ሱዳን ዛሬ በአዲስ አበባ እያከናወኑት ባለው የሶስትዮሽ ውይይት በህዳሴ ግድብ የውሃ ሙሌት ላይ ግብጽና ኢትዮጵያ ከስምምነት ላይ ይደርሳሉ ተብሎ ይጠበቃል። የዓለም ባንክና የአሜሪካ መንግስት ተወካዮች ባሉበት ድርድሩ በዛሬው ታህሳስ 30 ቀን 2012 ዓ.ም ይጠናቀቃል ተብሎ ይጠበቃል። የሶስቱን ሀገራት የውሃ ጉዳይ ሚኒስትሮች ያሳተፈና በግድቡ የውሃ ሙሌት እና አለቃለቅ ቴክኒካዊ ጉዳይ የሚመክር ስብሰባ በአዲስ አበባ እየተካሄደ ሲሆን የውሃ መስኖና ኢነርጂ ሚኒስትር ዶክተር ስለሺ በቀለ በዚህ ድርድር በሚፈጸም ስምምነት መሰረት ያለፉት ስምምነቶች ዋጋ እንደሌላቸው ገልጸዋል። የታላቁ ህዳሴ ግድብ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽህፈት ቤት የህዝብ ግንኙነት ኃላፊ አቶ ኃይሉ አብርሃ ለኢትዮ ኦንላይን በስልክ እንደገለጹት የኢትዮጵያ መንግስት በግብጽና ኢትዮጵያ ብቻ ሳይሆን በቀጠናው ያሉ ሀገራት ሁሉ በድንበር ተሻጋሪ ወንዞች ላይ በፍትሃዊ ተጠቃሚነት መርህ በኢኮኖሚ ትብብርና በመደጋገፍ ላይ የተመሰረተ ግንኙነት እንዲኖር እየሰራ ነው። የአፍሪካ ህብረትም በ2063 ዓ.ም የአፍሪካ ሀገራት ሁሉ በአንድ ህብረት ስር እንዲጠቃለሉ ፍኖተ ካርታ አስቀምጦ እየሰራ ነው ሲሉ አቶ ኃይሉ አብርሃ ለዘጋቢያችን ገልጸዋል። ዶክተር ስለሺ ኢትዮጵያ ሀገራችንን ከድህነት ነፃ ለማውጣት የህዳሴው ግድብ ወሳኝነት እንዳለውና ሀገሪቱ ግብጽንም ሆነ ሱዳንን የመጉዳት ውጥን እንደሌላት ተናግረዋል። አክለውም ኢትዮጵያ እንደ ኢሮፓያን አቆጣጠር 2015 ዓ.ም ያደረገችውን ስምምነት ያልጣሰች መሆኑን ተናግረዋል። የግብጽ የውሃና የመስኖ ሚኒስትር ዶክተር አህመድ አብዱላቲ እስካሁን በተደረገው ድርድር እንደተስማሙ ገልጸው ከዚህ ቀጥሎ ባሉት ድርድሮችም ስምምነት ላይ ሊደርሱ እንደሚችሉ ተናግረዋል። የሱዳኑ የውሃና የመስኖ ሚኒስትር ፕሮፌሰር ያሲር ሙሐመድ አባስ በበኩላቸው ስምምነት ላይ እንደሚደርሱ እምነት እንዳላቸው ተናግረዋል። ከኢትዮ ኦንላይን ዜናዎችን ይዘንላችሁ ቀርበናል። የዜናዎቹ ዋና አዘጋጅ ጌታቸው ወርቁ ነው። ዜናዎቹን የማቀርብላችሁ ደግሞ እኔ ቤተልሔም ሲሳይ ነኝ። ከዜናዎቹ ጋር መልካም ቆይታ። የጦር መሳሪያ አስተዳደርና ቁጥጥር ረቂቅ አዋጅ ጸደቀ። የኢፌዴሪ የህዝብ ተወካዮች ምክር ቤት ዛሬ ታህሳስ 30 ቀን 2012 ዓ.ም ባካሄደው አምስተኛ ዓመት የስራ ዘመን 9ኛ መደበኛ ስብሰባ የጦር መሳሪያ አስተዳደር ቁጥጥር ረቂቅ አዋጅን በተመለከተ ከሚመለከታቸው ቋሚ ኮሚቴዎች የቀረበውን ሪፖርትና የውሳኔ ሀሳብ መርምሮ አዋጅ ቁጥር 1137 ህዝባር 2012 በሚል አጽድቆታል። የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ እንዲሁም የህግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ ረቂቅ አዋጁን በተመለከተ ሪፖርትና የውሳኔ ሀሳብ በውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ሰብሳቢ ከቀረበ በኋላ የምክር ቤቱ አባላት አስተያየትና ጥያቄ አቅርበው ውይይት የተደረገበት ሲሆን በአብላጫ ድምጽ በሁለት ተቃውሞና በአራት ድምጸ ተአቅቦ አዋጁ ሊጸድቅ ችሏል። አዋጁ ዓላማ ካደረጋቸው ጉዳዮች መካከል የሀገርና የህዝብን ሰላም፣ ጸጥታና ደህንነት ለማስጠበቅ እንዲሁም ግለሰቦችና ድርጅቶች ሀብትና ንብረታቸውን ለመጠበቅ የሚይዟቸውን መሳሪያዎች በህግና በአስተዳደር የሚሉ ዋነኛ ናቸው። ሆኖም በረቂቅ አዋጁ ላይ ጉዳት አድራሽ ዕቃ ተብለው የተጠቀሱት ገጀራ፣ ሜንጫ፣ ጦርና ቀስት የማህበረሰቡ የዕለት ተዕለት መገልገያና የባህል መገለጫ በመሆናቸው መካተታቸው ተገቢ አይደለም የሚል አስተያየት በአባላቱ መነሳቱን የኢትዮጵያ ዜና አገልግሎት ድርጅት ዘግቧል። የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ተስፋዬ ዳባ እንዳሉት ጉዳት አድራሽ እቃዎችን በተመለከተ እቃዎቹ ለልማትና ለእርሻ ስራ ሲተገበሩ ሳይሆን ሰውን ለማጥቃት መጠቀም ተገቢ እንዳልሆነ ነው አዋጁ የሚደነግገው። በዚህም የጦር መሳሪያ ለመታጠቅ ፍቃድ የተሰጠው ሰው ፍቃድ ከተሰጠው ክልል ውጭ ባሉ የክልልና ትላልቅ ከተሞች የጦር መሳሪያውን ለሕዝብ በሚታይ መልኩ ታጥቆ መንቀሳቀስ የተከለከለ መሆኑንም በአዋጁ አንቀጽ 5 ህዝባር 1 ሸ ተገልጿል። የጦር መሳሪያ ሰዎች ንብረታቸውንና የአካባቢያቸውን ሰላምና ደህንነት የሚጠብቁበት በመሆኑም ፈቃድ ከተሰጠበት ክልል ውጪ ወደ ሌላ አካባቢ እንዳይጓጓዝ የተገለጸ ሲሆን ውርስን በተመለከተም ማሻሻያ መደረጉንና በውርስ ህጉ መሰረት እንደሚሰራና ማንኛውም ህጉ የሚፈቅድለት ሰው መውረስ እንደሚችል ሰብሳቢው አስረድተዋል። ምክር ቤቱ በዛሬ ውሎ አዋጁን ከማጽደቅ በተጨማሪ የፌዴራል ዳኝነት አስተዳደር ረቂቅ አዋጅንና የፌዴራል ፍርድ ቤቶች ረቂቅ አዋጅን መርምሮ ለህግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ መርቷል።
አቶ ትግስቱ አወሉ ከፌደራሊስት ኃይሎች ፎረም ምክትል ሊቀመንበርነት ራሳቸውን አገለሉ። ዝርዝሩን ዓለም ፀሐይ የኔዓለም እንደሚከተለው ታቀርብልናለች። የአንድነት ለፍትህና ለዲሞክራሲ ሊቀመንበር አቶ ትግስቱ አወሉ በህወሓት ጋባዥነት ትግራይ ክልል ሄደው የፌደራሊስት ኃይሎች ፎረም በመመስረት በምክትል ሊቀመንበርነት መመረጣቸውን የተናገሩ ሲሆን ህወሓት ያካሄደ ባለው የሴራ ፖለቲካ ላለመሳተፍ ከፌደራሊስት ኃይሎች ፎረምና ምክትል ሊቀመንበርነቴ ራሴን አግልያለሁ ሲሉ አስታውቀዋል። ዛሬ ካላፊነታቸውና ከፎረሙ ራሳቸውን ማግለላቸውን ያስታወቁት አቶ ትግስቱ ግብዣው በተደረገበት ወቅትና ፎረሙ ሲመሰረት ዋና ዓላማው ያደረገው ህገ መንግስቱ እየፈረሰ ስለሆነ እናድን ፌደራሊዝም ስርዓቱም ወደ አህዳዊነት እየተቀየረ ነው በሚል መነሻ እንደነበር አመልክተው፣ ይሁን እንጂ ፌደራሊስት ኃይሎች ፎረም ተብሎ እየተዋቀረ ያለው አደረጃጀት ፍጹም ዲሞክራሲያዊ ያልሆነና የቀድሞውን ያረጀ አስተሳሰብ ያነገበ በመሆኑ በመረዳታቸው ከኃላፊነታቸውና ከፎረሙ መልቀቃቸውን አስታውቀዋል። ይህ አካሄድ ቢመቻቸው እነርሱ የሚፈልጉት ብሔር ተኮር የሴራ ፌዴራሊዝም፣ ካልተቻለ ደግሞ የመነጠል ፖለቲካ ይዘው መንቀሳቀስ ነው ያሉት አቶ ትግስቱ ህወሓት ያደራጀው የፌዴራሊስት ኃይሎች ፎረም ገና ህጋዊ እውቅናና ሰነድ ያላገኘ ከመሆኑም በላይ ትግሉን ለማካሄድ የሚፈለግበት መንገድ የኃይል እርምጃን ጨምሮ ማንኛውንም አማራጭ እጠቀማለሁ የሚል ነው ሲሉም ተናግረዋል። በመሆኑም የአንድነት ፓርቲ አሁን እየተተገበረ ካለው ፖለቲካዊ ለውጥ ጎን በዲሞክራሲያዊ መንገድ ለሀገርና ለህዝብ የሚጠቅም ፖለቲካ አሳተፋለሁ እንጂ ይህን የሴራ ፖለቲካ ልከተል አልችልም ሲሉ ለኢትዮጵያ ዜና አገልግሎት ተናግረዋል። ጋቢና በሚቀመጡ ተሳፋሪዎች ላይ የወጣው ህግ ነገ ተግባራዊ መሆን ይጀምራል። በአዲስ አበባ ከተማ ታክሲ አገልግሎት ተጠቃሚ የሆኑ ተሳፋሪዎች ከነገ ጀምሮ ጋቢና ተሳፍረው ሲሄዱ የደህንነት ቀበቶ ማሰር እንዳለባቸው ተገለጸ። የአዲስ አበባ ከተማ መንገድ ማኔጅመንት ኤጀንሲ ምክትል ዋና ዳይሬክተር ኢንጂነር ብርሃኑ ግርማ ተገልጋዮች የደህንነት ቀበቶ እንዲጠቀሙ የሚያስገድደው መመሪያ ከታህሳስ 1 ቀን 2012 ዓ.ም ጀምሮ ተግባራዊ መደረግ መጀመሩን የገለጹ ሲሆን የአዲስ አበባ ከተማ መስተዳደርም እውነታዎችን በማየትና መመሪያ ያለፈውን አንድ ወር በተለያዩ መገናኛ ብዙሃን ፎረሞችና ከትራፊክ ፖሊስ ጋር በመሆን በየመንገዱ ሲሰጥ መቆየቱንና አሁንም መቀጠሉን ተናግረዋል። የደህንነት ቀበቶ መጠቀም የሞት መጠንን በግማሽ ያክል ይቀንሳል ያሉት ኢንጂነሩ የትራፊክ አደጋን ለመቀነስ በማሰብ መዘጋጀቱን ተገልጿል። ይህን ህግ በማያደርጉት አሽከርካሪዎች በመመሪያው መሰረት መጀመሪያ ላይ ጥፋተኛ ሆነው ሲገኙ 250 ብር ይቀጣሉ። ጥፋቱ ሲደጋገም በዛው ልክ ከፍ እያለ ይሄዳል ብለዋል። በሌላ በኩል አስተያየት ሰጪ የታክሲ አሽከርካሪዎች በበኩላቸው ህጉ እንደተባለው ከደህንነት አኳያ ጥሩ ሲሆን የትራፊክ አደጋውንም በእጅጉ ይቀንሳል ብለው እንደሚያስቡ ገልጸው፣ ነገር ግን አብዛኞቹ መኪኖች ረጅም እድሜ ያስቆጠሩ በመሆናቸው የደህንነት ቀበቶ ለመጠቀም አስቸጋሪ ነው ብለዋል። ከዚህ በተጨማሪ መኪኖቹ ወደ ሀገር ሲገቡ ለህዝብ ማመላለሻነት አገልግሎት ታሳቢ ተደርገው ስላልሆነ የገቡት የደህንነት ቀበቶ የሌላቸው ሲሆን ገዝቶ ለመግጠም ደግሞ ከ150 ብር እስከ 200 ብር ወጪ የሚጠይቅ መሆኑን በመጥቀስ ቀድሞ በማህበር በኩል ሊቀርብልን ይገባ ነበር በማለት ቅሬታቸውን ለአዲስ ዘመን ጋዜጣ አስታውቀዋል። ደንቡ ለጊዜው ያተኮረው በአሽከርካሪዎች ላይ ቢሆንም በጊዜ ሂደት ለተሳፋሪዎች የሚሰጠው ግንዛቤ ማስጨበጫ ስራ እንደሚቀጥል ምክትል ዋና ዳይሬክተሩ ጨምረው ያስታወቁ ቢሆንም የታክሲ አሽከርካሪዎች በበኩላቸው ትግበራው ሰፊ ጊዜ እንደሚወስድ ተናግረዋል። ገለልተኛ ብሔራዊ የኢኮኖሚ አማካሪ ምክር ቤት ሊቋቋም ነው። ዝርዝሩን ዓለም ፀሐይ የኔዓለም እንደሚከተለው ታቀርብልናለች። መንግስት የኢኮኖሚ ማሻሻያ ፕሮግራሙን በስኬት ለማስፈጸም ገለልተኛ የኢኮኖሚ አማካሪ ምክር ቤት ሊያቋቁም እንደሆነ የጠቅላይ ሚኒስትር ጽህፈት ቤት አስታወቀ። የሚቋቋመው ምክር ቤት ገለልተኝነቱን ጠብቆ በነፃነት የሚሰራ መሆኑ ተገልጾ፣ መቋቋሙም የመንግስት ፖሊሲዎችን በህዝብና መንግስታዊ ባልሆኑ ተቋማት ያላቸው ተቀባይነት እንዲጨምር የሚያደርግ መሆኑም ተጠቅሷል። መንግስት የኢኮኖሚ ማሻሻያ ፕሮግራሙን በስኬት በማስፈጸም ጥራት ያለውን የኢኮኖሚ እድገት ለማረጋገጥ የምሁራንና የባለሙያዎች ምክር እንዲሁም ግብረ መልስ መቀበል ጠቃሚ ነው የሚል እምነት እንዳለውም
ተገልጿል። ገለልተኛ ከሆኑ ምሁራንና ባለሙያዎች ሐሳብ መቀበል ሀገሪቷ ያለችበትን ውስብስብ የድህነት ተያያዥ ማህበራዊ ችግሮች ከመረዳት ባለፈ ዘርፈ ብዙ የፖሊሲ አማራጮችን ለመመርመር እንዲሁም የመፍትሄ ሐሳቦችን ለማመንጨት እንደሚያስችል የጠቅላይ ሚኒስትር ጽፈት ቤት አስታውቋል። በኢኮኖሚ ጉዳይ ዙሪያ በኢትዮጵያውያን ኢኮኖሚስት ቪው ድረገጽ ላይ ትንታኔ በመስጠት የሚታወቁት የኢኮኖሚ ባለሙያው አቶ ዋሲሁን በላይ በጉዳዩ ላይ በሰጡት አስተያየት ሐሳቡ የሚበረታታ መሆኑን ተናግረው የዘርፉ ባለሙያዎች ዳር ላይ ቆመው ይህ ቢሻሻል ይህ ደግሞ ቢቀር ብለው ከሚተቹ ይልቅ የዘርፉን ምሁራን በማሰባሰብ የኢኮኖሚ ጉዳዮች ላይ የሚያማክር ገለልተኛ ተቋም መመስረት አማራጭ ሐሳቦች እንዲመጡ ያስችላል ብለዋል። ከዚህ ቀደም የኢትዮጵያ ኢኮኖሚ በፖለቲካዊ እይታ ማቀፍ ውስጥ ይመራ እንደነበር የገለጹት አቶ ዋሲሁን መንግስት በኢኮኖሚ ጉዳይ ላይ ባለሙያዎችን በተወሰነ መንገድም ቢሆን ያሳተፈ እንደነበር አስተውሰው ባለሙያዎች ይመረጡበት የነበረው መስፈርት ግን ፖለቲካዊ ነበር በማለት ተችተዋል። በዘርፉ የካበተ ልምድ ኖሮት በፖለቲካ መለካከቱ ሐሳቡ የተገፋ ምሁር ዕውቀቱን ለሀገር በሚጠቅም መልኩ ለማዋል ገለልተኛ የኢኮኖሚ ጉዳዮች አማካሪ ምክር ቤት ለማቋቋም እቅድ መያዙ አንዱ የመፍትሄ አማራጭ ሊሆን ይችላል ሲሉ ጠቁመዋል። በሁለት ሀገራት ጠብ ምክንያት የነዳጅ ዋጋ መናሩ ታወቀ። የአሜሪካንና የኢራንን መጠቃቃት ተከትሎ በዓለም አቀፍ ገበያ የነዳጅ ዋጋ ማሻቀቡ እየተገለጸ ነው። የሁለቱ ሀገራት ወደ ጦርነት ማምራት ለመላው ዓለም ውጥረት እንደሆነ አልጀዚራ ተናግሯል። የኢራንና የዩኤስ አሜሪካ የቆየ ቁርሾ በኢራን የአብዮት ጥበቃ ቃሲም ሱሌማን መገደል ምክንያት እንደ አዲስ ሀገር ሽቶ ኢራን የአጸፋ ምላሽ ለመስጠትና ዩኤስ አሜሪካን ለመቀበል በርካታ ባለስቲክ ሚሳኤሎችን ኢራቅ በሚገኙ ሁለት የአሜሪካ የጦር ሰፈሮች ላይ በማስወንጨፍ ጥቃት መፈጸሟ ይታወሳል። በመሆኑም የአሜሪካ መሪ ዶናልድ ትራምፕ በነገሩ ላይ የአጸፋ ምላሽ አሜሪካ እንደምትመልስና ተጎጂውና ጉዳቱ ተገምግሞ ሲያልቅ መግለጫ እንደሚሰጥ በትዊተር ገጻቸው ላይ አሳውቀዋል። ሊሰጥ የሚችለው መግለጫ ዓለምን ሁሉ ያስጨነቀ እንደሆነ የፖለቲካ አዋቂ ዎች ተናግረዋል። ይሄው የሁለቱ ሀገራት ሰላም ማጣት ከነዳጅ መጨመሩን ባሻገር የወርቅ ዋጋም እንዲጨምር ምክንያት እንደሆነና ዳፋውን በተለይ ለምስራቅ አፍሪካም ጭምር እንደሚተርፍ የሀገር ውስጥ የቢቢሲ ዘገባ አስታውቋል። በመሆኑም ሁለቱ ሀገራት ችግሮቻቸውን በሰላማዊ መንገድ የማይፈቱ ከሆነ በሀገራችን በኢትዮጵያም ቢሆን ኢኮኖሚያዊ እንቅስቃሴዋን እንደሚጎዳውና የኢኮኖሚ ውጥረት ውስጥ እንዳይከተን ያሰጋል ብለዋል። የዕለቱ ዜናዎች ይህንን ይመስሉ ነበር። ሰላም።